እናሳያቸዋለን። የትግራይ ህዝብ ነው እየተዋጋ ያለው። ሰው እኮ ችግሩን ሲናገር መፍትሄ ይገኝለታል። አንተ ዝም ብለህ ልትወልድ ምጧ እንደመጣ አራስ ጥንቀዋለ ሎዲና ወዲ ምንድነው ይሆንከው? የአጀንዳ የትግራይ መሆን አልነበረበት። የጠቅላላ ኢትዮጵያ ህዝብ ነው። የመከላከያ ሰራዊትም ነው። ሁሉም ተገልብጧል። ወሬ ማቆም ነው። በርካታ የአየር ድብደባ በትግራይ እየተካሄደ ነው ያለው። መቀሌ በተደጋጋሚ ተደብድባለች። አዲግራት፣ አላማጣም በቅርብ ጊዜ የተለያዩ ከተሞች የትግራይ ገጠሮች እየተደብደቡ ናቸው። መቀሌም ተጨማሪም ድብደባ የማካሄድ ፍላጎት አለ። ኢንፎርሜሽን የሚሰጠን ሰው እኮ ከህዝብ ቁጥር በላይ ሆነ እንዴ! ትራንስፎርም የሚያደርግ ጠፋ እንዴ! እንግዲህ ሁሉም ለከትና ለቸም ወሰናል። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም። በተለይ እንደዚህ አይነት ያካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍጫቸው ማለት ነው። ያክብርልኝ ወገኖቼ። መቼም እንደተባለው ሁሉም እንደተናገሩ ትክክል ያ አስተንፍሰናል። የሰይድ ባሬ ጎማ አሁን ተንፍሷል። በዚህ በመራብ በኩል ያበጠ ጎማ አለ። ሁላችንም ግን አንድ የአየር ኃይል አውሮፕላን ከተመታ በኋላ ግን ቀንሷል። ተመልሶ ቢመጣ እንደሚመታ ስለሚያውቁ ተስፋ አደርጋለሁ። ከስብሰባው ከወጡ በኋላ ይህንን የተሳሳተውን አባባል እንደሚያስተካክሉት። እንዲያው በእውነት በደንብ ብንደማመጥ በደንብ ብንግባባ ጉዳዩ እዚህም የሚያደርስ አልነበርም። የጦርነቱን ባህሪ ለማስረዳት ለምሳሌ መዘዞ ተይዟል ተብሎ በዓለም ዜና ዛይ መዘዞ ምን አይነት ቦታ ነው? እንግዲህ የሰሜን ሸዋን የጎበኛ ክስቶች ታቀላቸው። በጠቅላላ 17ቱን ዓመት የተለያዩ ካርታ ንድፎች ላይ ያሉ ኮረብታዎች የኛ አንድ ሻምበል ይዛል ወይ በሌላው ጊዜ ገፍቶ የወንበዴ ቃኝ ይዛል፣ አንድ የኛ ክፍለ ጦር ያንን ይዛል። እንደዚህ የተደረገ ነው። በዚህ ባለንበት ቴሪቶሪ ውስጥ ጦርነቱ ለረጅም ጊዜ ተካሄደው። ሰላ ድንጋይ ምንድን ነው? ከተማ ነው? ሜዳ ነው? ገደል ነው? ውሃ ነው? ቋጥኝ ነው? ምንድን ነው? በአንድ ኪሎ ሜትር ዲስታንስ ውስጥ ጦርነት ነው። እንገፋፋለን ምናምን እንላለን። በአማራ ክልል በተለይ ደግሞ በቅርቡ በደሴና ኮምቦልቻ ዙሪያ ሲካሄድ የነበረው ውጊያ የመጨረሻ ምዕራፍ መድረሱን ለመግለጽና ከዚህ ጋር በተያያዘ መልእክት ለማስተላለፍ ነው። ሰሞኑ በአካባቢው ከፍተኛ ውጊያ እየተካሄደ እንደቆየ ሁሉም ሲከታተለው የነበረ ነው። ይህ ውጊያ ተፈልጎ ሳይሆን በተደጋጋሚ እንደምንገልጸው በሰላም ይፈታ ብለን ደጋግመን ጠይቀን፣ የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችን በኃይል መደምሰስ ስለሆነ ነው ውጊያው የገባ ነው። እንዴት ነው ነገሩ? የኢንፎርሜሽን ብቻ ሆነን እኮ የምንፈልገው አሁን ትራንስፎርም የሚያደርግን በደሴ ኮምቦልቻ እና በዙሪያ ያሉት ህዝቦችን በሚመለከት ነው። እዚህ ያላችሁ ነዋሪዎች ከሁሉም በላይ አትረበሹ፣ አትዋከቡ፣ ከተማውን ለቃችሁም አትውጡ፣ ተረጋግታችሁ ተቀመጡ፣ ለአላስፈላጊ ምስቅልቅል ራሳችሁን አትዳርጉ ማለት እንፈልጋለን። የት ነው የምትሄዱት? የት ላይ ነው የምታቆሙት? ከዛስ ከንቱ የሰው ከንቱ ለነሱ ትልቅ ነገር ነው። አቺቭመንት ነው፣ ሪኮግኒሽን ነው፣ ዝና ነው። አሁን ሰላ ድንጋይን ይዘውታል። አሁን መዘዞን ይዘውታል። ዊዝን አን አወርስ የሚለዋወጥ ሲቹዌሽን ነው። ኤርትራ ውስጥ አንድም ቀን ጦርነት ሳይደረግበት የቀረበት ጊዜ የለም። አንድ ኮረብታ እንይዛለን፣ ሌላ ኮረብታ ይዛል። አንድ ሸጥ እንይዛለን፣ ሌላ ሸጥ ይዛሉ። እነሱ ለፕሮፓጋንዳ ይጠቀማሉ። እኛ መንግስት ነን። አሁን ይነዋል። ካራ ምሽግ ምንድን ነው? ክምር ድንጋይ ምንድን ነው? አፋ ቤት ራሱ የፈረንሳይና የቬትናምን ጦርነት አድርገው ሲያበቁ ነው የምዕራብ ዜና አቅራቢዎች
አፋቤትን እዚህ ያላችሁ ሰዎች ብዙዎቻችሁ ምታቀይ መስለኛል። በኢትዮጵያ ስታንዳርድ ቀበሌ አይደለም 700 ሰው ነበረበት እኔ እዛ በርኩ ጊዜ የነበረው። እዛ ቦታ ላይ ለሚሊተሪ ስትራቴጂ ያዝነው ቦታና ለውሃን በቤንዚን አይቆፈርበት አልማዝ አይቆፈርበት ወርቅ አይወጣበት አገር አይደለ ሰው የለበት ምን ናቲንግ የደንዲያምፉ ጦርነት ፈረንሳይ ተረታችበት ሁኔታ አይነት ድል ነው አሉ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። በገባበት ቦታ በአፋር በአማራ ህዝብ እንደ ህዝብ ድጋፍ ያገኘ ጥላቶችን እየደመሰሰ እየተሰደሰ ስለዚህ መደሰየ የኮምበርሽና ካባቢው ዙሪያውን ተኝዋሪዎች ተረጋጋው አተረበሽ በኔ ግምት የአፎ ለምታ ነው እና ከዛ በላይ ግምት ሊሰጠው አይገባም ብለን እንድናልፎ ነው የሚገባን። አይ ያሻጅናል በጣም ያሻጅናል ዱነት ጉሶት የወለደው የትግራይ ሰራዊት በህዝብ ላይ የሚፈጽመው ግፍ ቂም በቀል የለውም። ይልቁንስ በየአካባቢው ጉዳት እንዳይደርስባቸው ተገቢው ጥንቃቄ አድርጉ። ከተሞቻችሁ የጥራው ድማ ሆነው እንዳይፈርሱ ለራሳችሁና ለከተማችሁ ብላችሁ ተገቢው ጥንቃቄ አድርጉ። ከተማ ውስጥ ሆኖ ቤት ሆኖ የሚተኩስ እንዳይኖር ተገቢው እርምጃ ውሰዱ። መሳሪያ ያዘ አባሩት እርምጃ ውሰዱ። ታፈጠፈጡልሽ እኮ አንዷን በግርጌ አንዷን በራስጌ አጋደብልሽ እኮ መቅጠም ነው ያለበት። እድሜው ካላጠረ የትግራይ ህዝብ ብቻ ሳይሆን ሌላውን ህዝብ ቀደም ብሎም ጀምሮታል መጨፍጨፋው አይቀርም። ትግራይ ህዝብ ካንበረከከ ሌላውን በባሰ እንደሚጨፈጨፍ ማወቅ አለብን። ገደል አይ ገደልም አልገባም። ከገደል አስከሬን አውጥተው እንደገና ወደ ገደል ይሄ ልክ አይደለም። አሟሟቱም ትክክል አይደለም። አላረጋት ምን ይሻ ያይጥ መርስ ኢትዮጵያን ሳይንቲስቶች የሰሯት ያይጥ መርስ በየመንገዱ በኢትዮጵያ ሳይንቲስት የተሰራ ያይጥ መርስ የሚሉት ወጣቶቹ በስቢ ከራርገው እሱማ ቆንጆ ነው። አዎ